ኢትዮ ቴሌኮም ዘመናዊ የመማሪያ ክፍል በአዲስ አበባ ዩኒቨርሲቲ ይፋ አደረገም። ኩባንያው አካታችና ጥራት ያለው ትምህርት ለዜጎች ተደራሽ በማድረግ በቴክኖሎጂ ለመደገፍ ከትምህርት ሚኒስቴር ጋር በመተባበር ነው ስማርት መማሪያ ክፍል በመገንባት ለአዲስ አበባ ዩኒቨርሲቲ አስረከበው። የስማርት መማሪያ ክፍሉ የተለያዩ ዘመናዊ ቴክኖሎጂዎች የተሟሉለት ሲሆን በተለይም የትምህርት ጥራትን ለማሻሻል፣ መረጃዎችን በቀላሉ ለማግኘት፣ መምህራን በቀላሉ ማስተማር እንዲችሉ፣ የንድፈ ሀሳብ ትምህርቶችን በቴክኖሎጂ ቤተ ሙከራ እንዲደገፉ፣ የተማሪዎችን ሁኔታ ለመከታተል፣ የምዘና ፈተናዎችን ለማረምና ውጤቶችን ወዲያውኑ ለማሳወቅ ያስችላል ተብሏል። ተማሪዎችን በየትኛውም ጊዜና ቦታ እንዲማሩ በቨርቹዋል ክላስ ትምህርታቸውን መከታተል እንዲችሉም የሚያደርጋቸው ነው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ቴክኖሎጂን መጠቀም ለትምህርት ጥራት የላቀ ድርሻ ይኖረዋል ሲሉ ተናግረዋል። የትምህርት ጥራት አስተማሪዎቹ የተለየ ጎበዝ ስለሆኑ አይደለም። ትምህርት ቤቶች ታውቃላችሁ፣ ቤስት የሚባሉት ትምህርት ቤቶች አንዱ ትልቅ በጣም ጥሩ የሚያደርጋቸው ጥሩ ተማሪዎችን ማስገባት መርጠው ጥሩ ተማሪዎችን ማስገባት በመቻላቸው ከዛ በኋላ እርስ በርስ ይማራሉ ተማሪዎች። ሶ ከታች ጀምሮ የምንሰራው ስራ ለዛ ነው። ያ ግን ኤንሃንስድ በሆነ ቴክኖሎጂ መታገዝ አለበት። ይሄን ይረዳል ብለን ነው የምናስበው። ቴሌን ለዘወትር ትብብሩ በጣም እናመሰግናለን። እንደ ሪፖርተራችን ዋርልኝ ታምር ዘገባ ስማርት የመማሪያ ክፍሉን በቀጣይም በኮተቤና በሌሎችም ዩኒቨርሲቲዎች ተደራሽ ለማድረግ ይሰራል። የዩኒቨርሲቲ ላይ መስራት በትምህርት ስርዓቱ ላይ ለውጥ ለማምጣት ያስችላል ያሉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩም ዘርፉን በመደገፍ የተሻለ ትውልድ ለመገንባት የሚደረገውን ጥረት ለማገዝ ሲባል ኩባንያው ማህበራዊ ኃላፊነቱን እየተወጣ ስለመሆኑ አብራርተዋል። ዲጂታል ኢትዮጵያን እውን በማድረግ ላይ ነን ስንል አንደኛው አካል ደግሞ የትምህርትን ጥራት ለማረጋገጥ እየተወሰዱ ያሉ እርምጃዎችን ማገዝ በቴክኖሎጂ አማካኝነት፣ እንደዚሁም ተደራሽነቱን ለማስፋት እየተወሰደ ያለውንም እርምጃ እንደ ሀገር ማለት ነው ናሽናል ኤዱኬሽን ሲስተማችንን በአጠቃላይ በቴክኖሎጂው የሀገር ተቋም ግዙፍ ተቋም ይህን ካላገዘና መሰረት የምንለውን ለብዙ ነገራችን መሰረት የሆነውን ዜጎችን የምንገነባበት ትውልድ የምንገነባበትን ተቋማት በዋናነት እንዳልኳችሁ ዩኒቨርሲቲዎቻችን ላይ መስራት ካልቻልን አውትፑቱ እዚህ የዘራነውን ነው የምናገኘው ሁላችንም። ስለዚህ ኢትዮ ቴሌኮም በዚህ ሂደት ውስጥ ከትምህርት ሚኒስቴር ጋር እንደዚሁም ደግሞ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ይህንን ጀምሯል።